አርእስተ ዜና በመቅደላ ጦርነት ወቅት ወደ እንግሊዝ ተሰዶ የነበረው የቅድስ ድንግል ማርያም ና የቅዱስ ገብርኤል ጽላት ወደ ኢትዮጵያ መመለሱ ተገልጿል በስልጤ ዞን በኦርቶዶክሳውያን ላይ እየደረሰ ያለው የሰብአዊ መብት ጥሰት በአስቸኳይ እንዲቆም ኢሰመጓ ታወቀ ሰላም እግዚአብሔር ከሁላችን ጋር ይሁን ከኢቲአርት ሚዲያ የዕለቱን ዜናዎቹ ለእናንተ አድርሳለሁ ዲያቆና ቤኒዘር ምረቱ ነኝ ቆዩ በስልጤ ዞን በኦርቶዶክሳውያን ላይ እየደረሰ ያለው የሰብአዊ መብት ጥሰት በአስቸኳይ እንዲቆም ኢሰ መጓስ ታወቀ ሰራውንዶሰን ዝርዝር አላት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከሀገረ ስብከቱ ስራ አስኪያጅ ና ከተለያዩ የመረጃ ምንጮች አጣራው ባለው መሰረት በማዕከላዊ ኢትዮጵያ ክልል ስልጤ ቅበት ከተማ ናሴ 3215 ዓ ም በኦርቶዶክስ ተዋዶ እምነት ተከታዮች ላይ ዘረፋ ንብረት ውድመትና ማፈናቀል እንደተፈጸመ ተገልጿል የመብት ጥሰቶቹ ከሁለት ወራት በፊት ጀምሮ በኦርቶዶክስ እምነት ተከታዮች ላይ ያለ አግባብ የሆኑ ስያሜዎችን በመስጠት ልጆቻችን ትምህርት እንዳይገባቸው ድግም ሰርተውባቸዋል በሚል የትንኮሳ ምልክቶችን በመታየታቸው ይህንኑ ሀገረ ስብከቱ ለሚ የሚመለከተ የመንግስት አካላት ያሳወቀ ቢሆንም ይባስ ብሎ በመንታርቦ አላስፈላጊ የሆኑ ንግግሮችን በቤተሰቦቻቸውና በየመንገዱ ሲቀሰቅሱ ፖሊስ በመከልከል ረብሻ መፍጠሩንእና እና ይህን ተገን በማድረግ ጥቃት እንደተፈጸመም አስታውቀዋል በረብሻ ውስጥ የተካተቱ ሰዎችም ቀደም ሲል አብያተ በተቃጠሉበት ወቅት ውከት ፈጣሪ የነበሩና የታወቁ ግለሰቦች ሲሆኑ አሁንም በእለቱ ወደ ስልሳ ቤቶችን በማቃጠልና በማፍረስ አደጋ ሲፈጥሩ የአካባቢ ኦርቶዶክስ እምነት ተከታዮችን በመፈናቀል ወደ ቡታጅራ ማርያም ቤተ ክርስቲያን ሊሰደዱ መቻላቸውን ከሰበሰበው መረጃ መረዳቱን አስታውቋል ኢሰመጎ ከተለያዩ የመረጃ ምንጮች ያገኛቸው መረጃዎችን እንደሚያሳዩት በእነዚህ ረብሻ ምክንያት የሰይወት ማለፍ አካል ጉዳት መድረሱንና ንብረት መውደሙን አስታውቋል ሲል ተዋዶ ሚዲያ ዘግቧል በመቅደላ ጦርነቱ ወቅት ወደ እንግሊዝ ተሰዶ የነበረው የእናታችን የቅድስት ድንግል ማርያም ና የቅዱስ ገብርኤል ጽላት ወደ ኢትዮጵያ ተመልሷል ተጨማሪ ያለ በመቅደላ ጦርነት ወደ እንግሊዝ ተሰዶ የነበረው የቅድስት ድንግል ማርያም ወቅዱስ ገብርኤል ጽላት ለኢትዮጵያ መመለሱ ተገልጿል በ18 ዓመተ ምህረት በመቅደላ ጦርነት ወደ እንግሊዝ ተወስዶ የነበረው የመቤታችን የቅድስት ድንግል ማርያም እንዲሁም የቅዱስ ገብርኤል ጽላት በትላንትና ለት መስከረም 10 ቀን 2016 ዓመተ ምህረት ለኢትዮጵያ ተመልሷል በትላንትና ሁለት በእንግሊዝ ለንደን በተካሄደ የርክክብ ስነ ስርዓት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከኢትዮጵያ ንባሲ ተወካዮች እንዲሁም ቅርሶችን በማስመለስ ትልቅ ድርሻ የነበራቸው የሼህራዛድ ፋውንዴሽን ኃላፊዎችም ተገኝተዋል በኢትዮጵያ የታሪክ ባህል ተመራማሪዎች የሚታወቁት ዶክተር አሉላ ፓንክረስ እነዚህ በጦርነት ወቅት የተዘረፉ ቅርሶች እንዲመለሱ ከፍተኛ ጥረት ማድረጋቸውም ተገልጿል። የፊታችን እሁድ መስከረም 13 ቀን 2016 ዓ.ም. ተመረት በርዕስ አድባራት ለንደን ደብረጽዮን ቅድስት ማርያም ቤተክርስቲያን ለጽላቱ የክብር አቀባበልና ወደ ኢትዮጵያ ሽኝት እንደሚደረግ ተገልጿል። እንደ ኢትዮጵያና አቆጣጠር በ2020 በለንደን የተመሰረተውና በእንግሊዝ ያሉ የኢትዮጵያ ቅርሶችን ለማስመለስ በርካታ ስራዎችን እየሰራ ያለው የሼህራዛድ ፋውንዴ ኮርፖሬሽን መስራችና ስራ አስኪያጅ ጣሂር ሻህ እነዚህ የመሰሉ ሃይማኖታዊና ባህላዊ ቅርሶች ከተዘረፉ በኋላ መመለስ የተሰበረውን ለመጠገን የቆየን ቁስል ለመፈወስ አቅም እንዳላቸውም ተናግረዋል ለቀጣ የትብብር ስራዎችን መሰረት ናቸው አሉት ጣሂር ያለንን አክብሮት ማሳያም ነው ሲሉ ገልጸዋል ከታቦተ በተጨማሪም ሌሎች ቅርሶችን መመለሳቸው ተዘግበል። ብፁ አቡነ ያዕቆብ የዩናይትድ ኪንግደም አይርላንድ ና ሩቅ ምስራቅ አይጉረ ስብከት ሊቀጳጳስ የካምቦሮጅ ዩኒቨርሲቲን መጎብኘታቸው ተገልጿል ሰራ ወንዶሰን ተጨማሪ አላት ብፁ አቡነ ያዕቆብ የዩናይትድ ስብከ ከሊ በታላቋ ብሪታንያ የሚገኘውን የካምብሪጅ ዩኒቨርሲቲ መጎብኘታቸው ተገለጸ ብፁነታቸው በቆይታቸው የዩኒቨርሲቲውን የሃይማኖት ጥናት ትምህርት ክፍል ጨምሮ የጎበኙ ሲሆን ከመሀል ከፍተኛ የትምህርት ተቋማት ጋር የሚደረግ ግንኙነት በተቋማት መካከል ለሚፈጠር ጠንካራ ግንኙነት መሰረት ከመሆኑም በላይ ለሀገራችን ተማሪዎች ና በትምህርቱ ዘርፍ ለሚንቀሳቀሱ አካላት አይነተኛ ሚና እንዳለውም ገልጸዋል ብፁነታቸው ከጎበኝታቸው ጋር ተያይዞ ከዩኒቨርሲቲ የስራ ኃላፊዎች ጋር ስኬታማ ውይይት ማድረጋቸውም ተዘግበዋል በእድሳት ላይ የሚገኘው የመንበረ ጸባዎት ቅዱስ ስላሴ ካቴድራል የጉልላት መስቀል የማኖር ስነ ስርዓት በትላንትና ሁለት ተከናውኗል ዝርዝር አለን በእድሳት ላይ የሚገኘው የመንበረ ጸባዎት ቅዱስ ስላሴ ካቴድራል የጉልላት መስቀል የማኖር ስነ ስርዓት በብፁዋን አባቶች በትላንትና ሁለት ተከናውኗል ከዘጠና ዓመታት በላይ አገልግሎት ሲሰጥ የቆየው የመንበረ ጸባዎት ቅድስት ስላሴ ካቴድራል ህንፃ አድሳት እየተደረገለት መሆኑን ሙሉ ገቢው ለካቴድራል ህንፃ ድሳት እንዲውል ታስቦ የህንፃ ድሳት ኮሚቴና ኦርቶዶክሳውያን አርቲስቶች በህብረት ሆነው ዋዋጎ የተሰኘ ትውፊታዊ ቲያትር አዘጋጅተው በመንበረ ጸባዎት ቅድስት ስላሴ ካቴድራል ሁለገባ አዳራሽ ሲታይ እንደነበረ መዘገባችን ይታወሳል ታዲያ ካቴድራሉ ለሀገር ከፍተኛ አስተዋጽኦ ያደረጉ ግለሰቦችና መሪዎች መካነ መቃብር የሚገኝበት ሲሆን በውስጡም ዘመናትን ያስቆጠሩ ቅርሶችን ይዟል በትላንትና ማለትም የላይኛው ጉላት መስቀል በብፁዓን አባቶች ተባርኮ መሰቀሉን የተገለጸው በቄሌሞ ደንቢዶሎ ማረሚያ ቤት የሚገኘው ቤተ ጸሎት ዙናል ቅዱስ አማኑኤል ቤተ ክርስቲያን በትላንትናው ለት ቅዳሴ ቤቱ ተከብሯል ሰራው ዝርዝር ንዝርዝር አላት ብዙ አቡነ ሩፋኤል የጋምቤላ ቤኒሻንጉል ጉሙዝ የምዕራብ ቄለ ሞለጋ እንዲሁም የደቡብ ሱዳን ሀገረ ስብከት ሊቀባጳስ ከሐምሌ 28 2015 ዓ.ም ጀምሮ በሀገረ ስብከቱ ሰፊ ሀዋርያዊ ተግባር በማከናወን ላይ ይገኛሉ በዚህም በቄሌሞ ሞለጋ ሀገረ ስብከት በደንቢዶሎ ከተማ 03 ቀበሌ የሚገኘው በክልሉ ማረሚያ ቤት የሚገኙ አራሚዎችም በጠየቁ የጠየቁት መሰረት በጸሎት ቤት የሚጠቀሙበት ህንፃ እንድሳት ተደርጎለት ወደ ቤተ ክርስቲያን እንዲያደግ የተደረገ ሲሆን ቅዳሴ ቤቱ ታቦተ ቅዱስ አማኑኤል ገብቶ መስከረም ስድስት ቀን እንዲከበር ተደርጓል ብፁ አቡነ ሩፋኤል በማረሚያ ቤት የሚገኙ ታራሚዎችን በጎበኙበት ወቅት መንፈሳዊ አገልግሎት የሚያገኙበት ቤተ ክርስቲያን እንዲሰራላቸው በጠየቁት መሰረት ከአንድ ሚሊየን ብር በላይ በሆነ ውጪ የታደሰው ህንፃ ታቦተ ቅዱስ አማኑኤል በደንቢዶሎ መዳን ቤተ ክርስቲያን ተነስቶ ከተማውን በመባረግ በማረሚያ ቤቱ በተሰራው ቤተ መቅደስ እንዲያርፍ ተደርጓል በባሉ የደንቢዶሎ ከተማ ኦርቶዶክሳውያን ወደ አደባባይ በመውጣት ታቦተ ህጉን አጅበው ወደ ማረሚያ ቤቱ በመግባት ከታራሚዎች ጋር ባሉን አክብረዋል ሀገረ ስብከቱ ከብፁ አቡነ ሩፋይል አማካኝነት ለእድሳቱ ከአንድ ሚሊየን ብር በላይ ወጪ ያደረገ ሲሆን ለታራሚዎች አልባሳት ድጋፍ ለማረሚያ ቤቱም ተደርጓል ለማረሚያ ቤት ለቢሮ መስሪያ የገንዘብ ድጋፍም ተደርጓል በተያያዘ ዜና ከሀገር ስብከቱ የሚገኙ ሁሉም ወረዳ ቤተ ክህነቶች ሊቃነ ካህናት የሰበካ ጉባኤ ሊቃውንት መናብርት ጋር በአካሄደው ውይይት ከዚህ ቀደም ተፈጥሮ የነበረው የመከፋፈል ችግር ተቀርፎ በአንድ ቅዱስ ሲኒዶስ በመመራት የተጠናከረ መንፈሳዊና ማህበራዊ ተግባር ለማከናወን በመወሰን የጋራ መግለጫ ማውጣታቸውን የቂለ መወለጋ ሀገረ ስብከት ገልጿል የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለት አርብ ከኢቲአርቲ ሚዲያ ናቸው ዜናዎቻችን እነዚህን ይመስሉ ነበር ቀሪ የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ በዋትሳፕ በኢንስታግራም እና በቲክቶክ ያገኙናል ዜናዎቹን ወደ እናንተ በማድረስ ዲያቆና ቤኔዘር ምረቱ አብሬያችሁ ቆይታ አደረግኩኝ በያላችሁበት ሰናይ ጊዜ ይሁንላችሁ